ከእግዚአብሔር ከአባታችን ከልጁን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እንደምንከረማችሁ የተወደዳችሁ የእግዚአብሔር ቤተሰቦች እኔ ታምራት ሀይል ነኝ ከለንደን ዛሬም ደግሞ ከእግዚአብሔር ቸርነትና ከእግዚአብሔር ምህረት የተነሳ በድጋሚ መገናኘት እንድንችል ይህንን ጊዜ በእድሜያችን ላይ ለጨመረለን ላበዛለን ለአምላካችን ክብርና ምስጋናን እንሰጣለን እንደምንከርማቸዋል እንኳን በደላ መጣችሁ ዛሬም እንደለመደው እግዚአብሔር ሊያስተምረን በማካከላችን አለ ይህንን ቃል ስናዳምጥ ይህንን ቃል ስንሰማ ወደ ማስተዋል እንድንደርስ እሱን ወደ መምሰል እንድናደግ እግዚአብሔር ይርዳን ሁላችንም ዛሬም ደግሞ አብሬያችሁ የምከፈለው ከመቶ የጸሎት ቀናቶች ውስጥ 8 አንደኛ ቀኑን ይሆናል እግዚአብሔር ረድቶን እግዚአብሔር አግዙን እዚህ ቀን ደርሰናል የዛሬው የጥናታችን ርዕስ የሚሆነው ጤናማ ስለሆነ ህሳቤ ወይም በሌላ አባባል በአእምሮ ስለመታደስ በሚል ርዕስ የዛሬውን የእግዚአብሔርን ቃል እናጠናለን ወደ እግዚአብሔር ቃል ትንታኔ ከመሄዳችን በፊት የእግዚአብሔር መንፈስ ከማካከላችን እንዲሆን እንዲያስተምርን በአእምሮ መታደስ እንድንለወጥ ይህንን አለም እንዳንመስል ሰዎች እኛንም ተመልክተው አይተው በእውነትም እነዚህ የእግዚአብሔር ልጆች ናቸው ማለት እስኪችሉ ድረስ ማንነታችን እንደ እግዚአብሔር ቃል የታደሰ የተለወጠ ልዩነትን የሚፈጥር ልዩነት ያለው ህይወት እንዲሆንልን እግዚአብሔር እንዲረዳንና እንዲያስተምርን የልቦናችን አይኖች እንዲበሩ መንፈሳዊ ጆሮቻችን የተከፈቱ እንዲሆኑ የተቃኙ እንዲሆኑ ለእርሱ ማንነት አንገቶቻችንን በያለንበት ለእግዚአብሔር ክብር ዝቅ እናደርግና እንጸልያለን በምህረትህና በቸርነትህ ታላቅ የሆንክ የዘላለም አባታችን ቅዱስ እግዚአብሔር እጅግ አድርገን እናመሰግናለን እንደገና በደጋሚ በእድሜያችን ላይ ይህነ ሰዓት ስለጨመርክ ይሁን ስለላልክ ስለፈቀድክ እንድናዳምጥ ቃልህን ስለወደድክ እግዚአብሔር አባታችን ሆይ ክብርና ምስጋና ለአንተ ይሁን ከአንተ ፈቃድ ውጭ የሚሆን አንዳች ነገር የለምና በዘላለሙ ሀሳብ ውስጥ የነበረውን ይህንን ምስጢር እንድንረዳ እንድናስተውል እግዚአብሔር መንፈስ ቅዱስ ይህንን ጊዜ በእድሜያችን ላይ ስለጨመርክ እናመሰግናለን ከትላንትና ወደ ዛሬ እንድንሻገር ከትላንትና ይልቅ ወደ ዛሬ ማንነትህ እንድንጠጋ አንተን ወደ መምሰል እንድንጠጋ ይህንን ጊዜና ሰዓት ስለሰጠን እናመሰግናሃለን። አባታችን ሆይ በአይምሮ በስጋ በመንፈስ ለነበረብን ጉዳትና ከአንተ ቀማንነት አንተው ዋጋ ከፍለ በጸጋ ስላዳንከን ልጆች ስላደረከን ከጨለማ ስላስመለጥከን ቀንበሮቻችንን ስለሰበርክ እኛ ምንድና ምልጥ ስለረዳን መሸሸጊያ ያለውን ከላንተ ለአምላካችን ክብርና ምስጋናን እንሰጣለን ቃለ እንደሚል የእግዚአብሔር ስም የጸና ግንብ ነው ጻደቀ ሞደር ዝሮጦ ይሸሸጋል እንደተባለ መሸሸጊያ አምባለውን ከላንተ ለአምላካችን መሮጫ መሸሸጊያ አምላክ ለሆን ከላንተ ለአባታችን ክብርና ምስጋና እንሰጣለን አባታችን የዘላለም አባት ወይ ዛሬም ደግሞ ልታስተምረን ያለውን የህይወት ቃልን አንተ መገበን ወደ ማስተዋል አድርሰን ከአንተ የሆነውን ነገር እንድናውቅ ስለ አንተ የሆነውን ነገር እንድናውቅ በአንተ የሆነውን ነገር እንዲገባን ወደ አንተ እንድንጠጋ እንድትረዳን በፊት እንማጸናሃለን አንተ ካልገለጽክልን አንተ ካላስተማርከን አንተ ሚስጥራትን ካልፈታሃለን በስተቀረ ቃልህን በራሳችን ጉልበትና አቅም እንዲህ ማለት ነው ማለት ስለማንችል አቤቱ ቅዱስ የዘላለም አባት ቃልህን ትተረጉምልን ታስተምረን ትነግረን ትመክረን ትገስፀን ተባብለን ዘንድ በፊት እንቀርባለን ማርያም ከእርሷ የተወሰደ ምርጫ ማንም እንደማያወስድባት ኢየሱስ እንዳለ ዛሬም ደግሞ መርጠን በፊት እንቀርባለን ክግሮች ስር ቁጭ እንላለን አንተ ስታስተምረን ድምፅህን እንድንሰማ እርዳን ስትመክረን እንድንመከር እርዳን ስትገስጸን ለመገሰጽ ፈቃደኞች እንድንሆን እርዳን ስትመልሰን ለመመለስ እንድንችል መንገዱን አሳየን አቤቱ የዘላለም አባት ወይ ዛሬም ደግሞ እንደለመድ ነው በፊት ስንቀርብ ሳለ ካንተና በእኛ መካከል ግርግዳ የሆነብን ልመናችንን እንዳትሰማ ጨወታችንን እንዳታዳምጥ በእኛና በአንተ መካከል የግርግዳ የሆነውን ኃጢአታችንን እንንሳ እንገባለን ባፈሰስ በክርስቶስ ደም ይቀርተለን ዘንድ እንድታጥበን እንድታነፃን ከሞተ የህሊና ለውጥን እንድትሰጠን ከሞተ ማንነት እንደገና እንድታድነን ለህይወታችን ለውጥ የሚሰጠውን ኢየሱስን እንደገና በውስጣችን እንድትስልለን ሰዎች እኛን ተመልክተው እኛም ደግሞ ሰዎችን አይተን በእውነትም የእግዚአብሔር ልጆች ነን እስክንባል ድረስ ማንነት በእኛ የተረክ ይታይ ዘንድ በፊትህ በትንሳ እንገባለን አቤቱ የዘላለም አባታችን ሆይ ለእኔም ለባሪያ ምህረትን እንድታደርግ ዛሬም በደምህ እንድትሸፍነኝ በአንድበቴ ላይ ቃለህን እንድታኖር ራስ እንድትገለገል ራስ እንድትጠቀም የምትናገረውን እንድትናገር ፈቃድ ይንሰጠሃለኝ ማንነት ይንሰጠሃለኝ አስረክብሃለኝ ጊዜው ያንተ ነው ሰአቱ ያንተ ነው እኛም ያንተ የእጆች ስራዎች ነንና በእኔ በባሪያ ላይ ልትናገር ፈቃድ ይሁን ከቃለ ውጭ የሆነ አንዳች ነገር እንዳልናገር ለአንድ በቴ ልጓም እንድታበጅ ከተጻፈው ውጭ አንዳች ነገር እንዳልናገር መንገዱን እንድታሳየኝ እግዚአብሔር የዘላለም አባቶች በፊት ማጸናሃለኝ አንተ አስተማሪያችን ሆን ቀሪ ጊዜውን ሰዓቱን ተረከብ ቅዱስ ፈቃደ ስለሆነ ስለሰማህን ስለምትሰማን እናመሰግናሃለን ይህንን ሁሉ ጸለየን በቅዱስ ልጅህ በክርስቶስ ኢየሱስ ስም አሜን ቅደም እንደተናገርኩት እንግዲህ የዛሬው የ አንደኛው የጥናታችን ርዕስ በአእምሮ ስለመታደስ ጤናማ ስለሆነ ህሳቤ አብረን እናነባለን እንከታተላለን የዛሬው ትምህርታችን ሮሜ ምዕራፍ 12 ቁጥር 2 ላይ እንደ መሪ ጥቅስ ተደርጎ የተወሰደልን ሀሳብ ነው እሱም በማንበብ የዛሬውን ትምህርት ጀምራለውኝ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን አለም አትምሰሉ ይላል ጳውሎስ በሮሜ ለነበሩት አዲስ አማኞች ይህንን መልእክት ሲጽፍላቸው ወይም ይህንን መልእክት ሲልክላቸው ማዕከል አድርጎ እንዲያስቡበት የፈለገው ሊመክራቸው ያሰበው ሀሳብ ምንድን ነው በአእምሮ መታደስ ነው በሮሜ ያሉት አማኞች ከአይሁድነት ወደ ክርስትና የመጡ ከአህዛብነት ወደ ክርስትና የተለወጡ በሚያድነው በክርስቶስ ወንጌል ራሳቸውን የሰጡ አዲስ አማኞች ናቸውና ነበሩና በአእምሮ ስለመለውጥና በአእምሮ ስለምታደስ ያለውን አንድ ትምህርት ደግሞ ሊያሳስባቸው ሊመክራቸው ይፈልጋል በመግሪ ጥቅሳችን ላይ ያነበብ ነው ቃል እንደሚለን የእግዚአብሔር ፈቃድ በማለት ሀሳቡን ይጀምራል ነው የእግዚአብሔር ፈቃድ እንዴት ሳርገን ነው ልንረዳው የምንችለው የእግዚአብሔር ፈቃድ እርሱም ብሎ ደግሞ ለዚህ የእግዚአብሔር ፈቃድ ማብራሪያነት ሲሰጥ ሳለ በጎና ደስ የሚያሰኘው ፍጹምም የሆነው ነገር ምን እንደሆነ ፈትነን እንድናውቅ ነው የእግዚአብሔር ሀሳብ ስንለወጥና ስናውቅም ደግሞ ስናስብም ደግሞ በአእምሮ መለወጥ እንጂ ይህንን አለም ባለመምሰል ላይ ትኩረትን ያደረገን ነው እንደሆነ እናያለን እዚህ ላይ አንድ ጊዜ ቆም ብለን እንድናስብ የሚያስፈልጉን ነገሮች አሉ እንደ መሪነት ጥያቄ አውጥተንለት ብንመለከተው የሚቀጥሉትን አራት ጥያቄዎች ከዛም በላይ ለማንሳት እንችላለን ለምሳሌ አእምሯችን የሚታደሰው ከምንድን ነው ጳውሎስ ለሮሜ ሰዎች በአእምሯቸሁ ታደሱ እንጂ ይህንን አለም አትምሰሉ ብሎ ሲመክራቸው ምን ስላለባቸው ምን ስለነበረባቸው ነው እንደዚህ አይነት ሀሳብ ሊሰጥ የቻለው እና በዘመኑ ላለነውም ክርስቲያኖች የእግዚአብሔር ቃል አማኞች የእግዚአብሔር ተከታዮች የልጁ ኢየሱስ ክርስቶስ ደቀ መዝሙሮች ከየትኛው አእምሮ ነው መታደስ የሚያስፈልገን የመጀመሪያው ጥያቄ ሰ ነው ሁለተኛ ደግሞ ከዚሁ ተቀጥሎ ለምንድነው መታደስ ያስፈልገው አእምሯችን ምን ስላለበት ነው ምን ስለጎደለው ነው ህሳብ የሚያደርገው የጥያቄ ምንድነው የጎደለ ነገር ስላለ ነው ወይም የተበላሸ ነገር ስላለ ነው መታደስ ያስፈለገው ሁል ጊዜ ስለ መታደስ ቃል ሳስብ ወደ አይምሮ የሚመጣው ፍራሽ አዳሽ ነው በልጅነታችን በየሰፈሩ እየዞሩ ፍራሽ አዳሽ ፍራሽ አዳሽ ብሎ ሲሉ የቤቱ ሰዎች የሚታደስ ፍራሽ ካላቸው ጠርተው ፍራሻቸውን ያሳድሱ ነበረ ምክንያቱም ፍራሹ ለመተኛት የማይመችበት ደረጃ ስለደረሰ እና ፍራሽ አዳሹም እንደሚገባ አድርጎ ከውስጥ ያለውን ጥጥ አውጥቶ መገረፍ ያለበትን ገርፉ በአዲስ ጨርቅ በአዲስ ገመድ ሰፍቶ እንደቀደመው እንደ አዲሱ ያደርገው ነበር እና አይምሯችንም እንደዛው በሆነ መንገዱ መታደስ ስላስፈልገው የሚል ሀሳብ አለው እና በሁለተኝነት ጥያቄ ደረጃ ልናነሳው የሚያስፈልገው እንግዲህ አይምሯችን መታደስ ካስፈለገው ከምንድን መታደስ ያስፈልገው ከምንድን ነው መለወጥ ያስፈልገው በሶስተኛነት ደረጃ ልንጠይቅ እንችላለን ብዬ የማስበው ነገር ደግሞ ወደ ምንድን ነው መታደስ ያለበት እንግዲህ መታደስ ካስፈለገው በየትኛው ጎኑ ነው የሚታደሰው ካለፈው ወደ የት ለመድረስ ካረጀው ወደ አዲሱ ከተበላሸው ወደ አልተበላሸው መታደስ ካስፈልገው በምን መንገድና በምንስ አኳኋን ነው መታደስ ያስፈለገው ወደሚለው ጥያቄ ይመራናል በአራተኝነት ደረጃ ያሰብኩት ጥያቄ ምንድን ነው እንግዲህ መታደስ ካስፈለገው መለውጥ ካስፈለገው መታደስም የሚያስፈልግበት ችግር ካለው መሆኑን ካወቅን እንዴትስ ነው የምናደሰው በምንስ ነው የምናደሰው የሚሉትን እነዚህን ጥያቄዎች እንግዲህ በቀሩን ለማብራራት እሞከራለውኝ የማብራሪያ ሀሳብ የራሴ እንዳይሆን ዛሬ የመረትኩት መጽሐፍ ቅዱስ ራሱን በራሱ ይናገር ላለውኝ እና ከመጽሐፍ ቅዱስ በእነዚህ ርዕሶች ዙሪያ ጳውሎስ ለተለያዩ አድማጮቹ የሰጠውን ምክር አዘል የሆነ ገሳጼ ምክር አስል የሆነ ነቀፋ ምክር አዘል የሆነ ግምገማ የተሰጣቸውን ሰዎች በመመልከት የተሰጣቸውን አድማጮች በመመልከት ለእኛ የሚቀርልንን ነገር ዛሬ አብረን እንመለከታለን ወደ መጀመሪያው ጥያቄ ስመለስ የሚታደሰው አእምሯችን ከምንድን ነው ብለን ስናስብ ሳለን ወደ አንደኛ ቆሮንጦስ ምዕራፍ 10 ከቁጥር አንድ እስከ አምስት ድረስ ያለውን ጥቅስ ለማንበብ ወዳለኝ አንደኛ ቆሮንጦስ ምዕራፍ ከቁጥር አንድ እስከ ወንድሞች ይህን ታውቁ ዘንድ እወዳለሁ አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባህሩ መካከል ተሻገሩ ሁሉም ሙሴን የተባበሩ ዘንድ በደመና ና በባህር ተጠመቁ ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸውን ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ እግዚአብሔር ግን ከእነርሱ በሚበዙት ደስ ስላላለው በምድረ በዳ ወድቀዋልና እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነለን ህዝብም ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዎትን የምታመልከ ነው ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም ሁለት እልፍ ከሶስት ሺህ እንደወደቁ አነሰሰን ከእነርሱም አንዳንዶች ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን ከእነርሱም አንዳንዶች እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራግሩ ይህም ሁሉ እንደ ምሳሌ ሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል ጳውሎስ ወደ ቆሮንቶስ ሰዎች በመልእክቱ እንደጻፈውእና አሁንም እንዳነበቡ ነው የድሮ አባቶቻችን እንዳደረጉት እግዚአብሔር መግቧቸው እግዚአብሔር መንፈሳዊ መብል አብልቷቸው እግዚአብሔር መንፈሳዊ መጠጥን አጠጥቷቸው ያውም ደግሞ ከአለቱ ከራሱ ከክርስቶስ ሰጥቷቸው ሳለ እነሱ ግር ምናደረጉ አደረጉ ይለናል ቁጥር ሰባት ላይ ሊበሉ ተነሱ ሊጠጡ ተቀመጡ ከዛ ሁዳቸው ስለሞላ ፍላጎታቸው ስለተሳካ ሊዘፍኑ ተነሱ መዝፈን ብቻ አይደለም በእግዚአብሔር ባበላቸው ከመንፈሳዊ ምግብ ባበላቸው ከመንፈሳዊ አለት ካጠጣቸው ከእግዚአብሔር ጋር መማረግ ጀመሩ ይለናል አንደኛ ማንጎራጎር ጨመሩ ጣውትን በማምለክ ሁለተኛ አንዳንዶች ነው የሚለው በነገራችን ላይ ስለ ሁሉም አደለም ጳውሎስ በድምዳሜ ደረጃ ላይ ሁሉንም አይወቅስም ነገር ግን አንዳንዶች ጣውትን የሚያመልኩ ሆኑ ምክንያቱም ስጋዊ ፍላጎታቸው ተሟልተዋልና በአእምሯቸው መታደስ ሲገባቸው ሳለ ወደ ቀደመ ማንነታቸው ወደ ስጋዊ ማንነታቸው ሲመለሱ እናያለን አንዳንዶች እንደዚሁ ደግሞ ሲሰስኑ እናያለን አንዳንዶች እንደዚሁ ደግሞ ጌታን ሲፈታተኑት እናያለን አንዳንዶች ደግሞ እንዳንጎራጎሩ እናያለን እንጎርጎሮ የሀዘን ብቻ ሳይሆን እንጎርጎሮ ያለመመቸትም ነው ሰው ሲያዝን ብቻ ሳይሆን የሚያንጎራጎሮ ከበላ ከጠጣ በኋላ ምኞትና ፍላጎቱ በጣም ስለሚያየል ያለበት ሁኔታ ማረከው ሲሆን ሳለ ማንጎራጎር ይጀምራል ታዲያ በደመዳሜ ጳውሎስ በመልክቱ የጻፈው እዚህ ላይ እኛን የዘመናት መጨረሻ የደረሰብንን ሊገስፀን ተጻፈ ብሎ ይናገራል ስለዚህም የሚታደሰው አእምሯችን ለምንድን ነው ብለን ስንል በቀደሙት አባቶቻችን ላይ እንደሆነውና እንደተፈጸመው በእኛም ላይ እንዳይፈጸም ምክንያቱ ዘመናት መጨረሻ ስለደረሰብን እነሱ እንዳንጎራጎሩ እንዳናጎራጎር እነሱ እንደሲሰኑ እንዳንሰስን እነሱ ጌታ እንደተፈታተኑት እንዳንፈታተን በአእምሯችን መታደስ ስለሚያስፈልገን ነው ይህን ምክር የጻፈው ወደ ሁለተኛው ጥያቄ ስንሄድ እንግዲህ እንደዚህ አይነት የአእምሮ ድካምና የአእምሮ ብልሹነት ሀሳብ ካለብን እንግዲህ አይምሯችን ለምን መታደስ ወደሚለው ሀሳብ ደግሞ እናመራለን በአንደኛ ጴጥሮስ ምዕራፍ አራት ቁጥር 4 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል እንግዲህ እንደ ባለ አእምሮ አስቦ ብሎ ጴጥሮስ በደብዳቤው ምክርን ሲሰጥ እናያለን እንደምን አስቦ እንደ ባለ አእምሮ አስቦ ሁሉም አእምሮ አለው ሁሉም ያስባል ነገር ግን እዚህ ላይ ጴጥሮስ ሲምክር ሳለ መጨረሻ ደርሷልና በአእምሯችሁ የተሻለ ህሳቤ ይኖራችሁ የተሻለ ግምጋሜ ይኖራችሁ የሚል መልእክትን እናገኝበታለን በሁለተኛና ደረጃ ወደ አንደኛ ዮሐንስ መልእክት ምዕራፍ ሁለት ከቁጥር 15 አ እስከ 17 ድረስ ሄደ ስናነብ አለምን ወይም በአለም ያሉትን አትውደዱ በአለም ያለው ሁሉ እርሱም የስጋ ምኞትና የአይን አምሮት ስለ መመካት ከአለም ስለሆነ እንጂ ከአባት ስላልሆነ ማንም አለምን ቢወድ የአባት ፍቅር በእርሱ ውስጥ የለም አለሙም ምኞቱም ያልፋሉ የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል የዓለም በዓለም ያሉትን አትውደዱ ምክንያቱም ዓለምን መውደድ ከእግዚአብሔር ጋር ጥር ስለሆነ ሶስትን ነገር ዮሐንስ በመልእክቱ እዚ ላይ ያስቀምጣል እነርሱም ይላል አንደኛ የስጋ ምኞት ነው ሁለተኛ የአይን አምሮት ነው ሶስተኛ ስለ ገንዘብ መመካት እነዚህ ከእግዚአብሔር ጋር እንድነጣላ የሚያደርጉ መንገዶች ናቸው ስለ ምኞት ስጋ ለዓለም የተሰቀለበት አለም ለእኛ የተሰቀለበት ከክርስቶስ መስቀል በቀር ብሎ ጳውሎስ በመልእክቱ እንደጻፈው ስጋችን ሁሉ ጊዜ በምኞት የተያዘ በምኞት የማይረካ አገኘው ብሎ የማይጠግብ አገኝቶ እንዳላገኘ የሚሆን ፍላጎቱ ሲሟላለ ደግሞ በሰጠው ላይ ማንጎራጎርን የለመደ የወደቀ የተበላሸ ሞት የሚጠብቀው ስጋ እንደሆነ እናያለን በዛ ላይ ደግሞ የአይን አምሮ አለ አይተን አንረካም አግኝተን አንጠግብም። ከሱ ለበላይ ደግሞ እነዚህን ሁለት ፍላጎቶች የሚያሟልልን የገንዘብ መመካት ነው ባለን በቃን ማለል ማለትን ሁልጊዜ ሁሉ ጊዜ ገንዘብን አግኝተንም በሱ ላይ አብዝተን ለመጨመር መፈለገን ዮሐንስ እነዚህ ነገሮች የዓለም ምኞት ናቸው ይጠፋሉ ያረጃሉ ከእግዚአብሔር ጋር ያጣላሉ ብሎ ይመክረናል በመቀጠል ወደ ገላትያ ሰዎች ምዕራፍ 3 ቁጥር አንድ ብንመለከት የማታስተውሉ የገላትያ ሰዎች ሆይ በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ አዜም ያደረገባችሁ ማን ነው ይህንን የተሰበከላችሁን ያዳናችሁን ያመናችሁትን ኢየሱስ ክርስቶስን እንዳትመለከቱት ማን አዚም ያደረገባችሁ ጳውሎስ አዚም አለ እያለና እየደገፈ ሳይሆን ያንን ያህል ድረስ እንዳትመለከቱ ያደረገባችሁ ማን ነው ስንቀጥል ወደ ኤፌሶን ሰዎች ምዕራፍ ሁለት ከቁጥር አንድ እስከ ሁለት ድረስ ሄደ ስንመለከት በበደላችሁና በኃጢአታችሁ ሙታን ነበራችሁ በእነርሱም በዚህ አለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን እንደሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ብሎ ጳውሎስ ለኤፌሶስ ሰዎች ይመክርላቸዋል መዳናችን ከምንና ከማን እንደሆነ እንድናስተውል እኛ የተለየነን እኛ የአብርሃም ሰዎች ነን እኛ ለማንም አልተገዛንም እኛ ኃጢአት የለብንም እኛ ከዲቃ ላይ ተወለድን አደለንም ብለን ለሚኮፈሱት አማኞች የሚነግራቸው ነገር ምንድን ነው ሁላችንም ስጋ ያለብን የስጋችንን ምኞት እየተከተልን ከእግዚአብሔር የራቀን የሙታን ሰዎች በበደላችንን እና በኃጢአታችን ሙታን የነበረን እንደሆንን እንዳንረሳ ብሎ ጳውሎስ ሲመክር እናያለን እና አይምሯችን መለውጥ እና መታደስ ያስፈለገበት ምክንያቱ እሱ ነው ወደ ሶስተኛው ሀሳብ ስንሄድ እንግዲያስ እንደዚህ ከሆነ ነገሩ የምንታደሰው በምንድን ነው ወደ ምንስ ለማደግ እና ወደ ምንስ ለመድረስ ነው የምንታደሰው ለሚለው ጥያቄ አንደኛ ጴጥሮስ ምዕራፍ ሁለት ከቁጥር ዘጠኝ እስከ አስር ድረስ ምክንያቱ እንደሆነ ይነግረናል ጳውሎስ እንደዚህ ይላል እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱም በጎነት እንድትናገሩ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ እናንተ ቀድሞ ወገን አልነበራችሁም አሁን ግን የእግዚአብሔር ወገኖች ናችሁ እናንተ ምህረትን ያገኛችሁ አልነበራችሁም አሁን ግን ምህረትን አገኝታችኋል ይላል የምንነበራችሁ በፊት በድቅድቅ ጨለማ ውስጥ ነበራችሁ እግዚአብሔር ሲጠራ ደግሞ ፉል ኮንትራስት የሆነ ወደሚደነቅ ብርሃን ፍጹም ወደሆነ ብርሃን ነው የጠራችሁ ይህንን ሲጠራችሁ ደግሞ ደና ስለሆናችሁ የተሻላችሁ ስለሆናችሁ አይደለም የጠራችሁ ምክንያቱ የእርሱን በጎነት እንድትናገሩ ነው ትላንትናም ከትላንትና ወዲያም ፈውስን በተመለከተ ስንናገር እንደነበረው እግዚአብሔር ልመናችንን ሰምቶ ነገሮችን ሲያደርግ የሚያደርገው ነገር ለክብሩ ነው ሁሉን ነገር ሲፈጥረው ለክብሩ ነው አሁንም ከጨለማ ወደምደንቅ ብርሃን ሲያመጣችሁ የእሱን የክብር ጉዳይ እንድትመለከቱና ለእርሱ በጎነት እንድትናገሩ ነው መጥራት ብቻ በብርሃንም ማስቀመጥ ብቻ አይደለም የተመረጠ ትውልድ የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተለየ አድርጎ ነው የጠራችሁ ብሎ ሲናገር እናያለን በመጨረሻ እንግዲህ ሁሉም ሀሳብ እንደዚህ ከሆነ ዋናው ቁልፉ በምንድን ነው የምንታደሰው ይላል ሰው ሲቆሸሽ ሰሙናና ውሃ እንደሚያስፈልገው ሁሉ እንደምንታጠብና እንደምንነጻ ሁሉ እግዚአብሔርም ኃጢአታችሁ በእኔና በእናንተ መካከል እንደ ግርግዳ ሆናለች ወደ እኔኑ እንደ ደንብ ይቀላ እንደ በረዶ አነፃዋለውኝ ብሎ እንደተናገረ እንዴትና በምንድን ነው የምንነፃ ወደሚለው ወደ መጨረሻው ሀሳብ አብረን እንሄድ ኤፌሶን ሰዎች ምዕራፍ ሁለት ከቁጥር አራት እስከ ዘጠኝ ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ላይኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን በክርስቶስ ኢየሱስም በሰማዊ ስፍራ ከእርሱ ጋር አስቀመጠን ጸጋው በእምነት አድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማንም እንዳይመካ ከስራ አይደለም ይላል አንዳንድ ነጥቦችን አብረን እንመልከት እግዚአብሔር ይህንን ያደረገው እግዚአብሔር ይህንን የሰራው መንገዱን የከፈተው ከእናንተ አይደለም ከራሱ ለራሱና በራሱ እንደሆነ ሲመሰክር እናያለን ከክርስቶስ ጋር አንደኛ ህይወትን ሰጠ ይላል ሁለተኛ በጸጋ አዳነ ይላል ስንነጋገር ከዚህ በፊትም ለማሳሰብ የምፈልገው ጸጋ ነፃ ስጦታ ቢሆንም ተቀባዩ በነፃ የተቀበለው ቢሆንም ዋጋ ያልከፈለበት ነገር ቢሆንም ከእርሱ ምንም ነገር የሚጠበቅ ነገር ባይኖረውም ለሰጪው ግን ዋጋ አስከፍሎታል እግዚአብሔር መተካት የማይችለውን አንዱ ልጁን በመስጠት ነው ነፃ ስጦታ የሆነው ስለዚህ ስለ ጸጋ ስጦታ ስንነጋገር ሰጪው ዋጋ ከፍሎበታል ተቀባዩ ነው ነፃ የሆነለት እና በጸጋ ድናቸዋል ብሎ አሁንም ሲመክራቸው እናያለን እሱንም ከዛም በላይ ጨምሮ ከክርስቶስ ጋር እንዳስነሳን በሰማዩ ስፍራ ደግሞ እንዳስቀመጠን ጸጋው የነፃ ስጦታ በእምነት እንዳዳነን እናነባለን እና በምንድነው የምንነፃው አይምሯችን እንዴት ነው የሚታደሰው አሁን በተነጋገርንበት በራሱ ነፃ በሆነው በስጦታው በእግዚአብሔር ፈቃድ እንደሆነ እናያለን ወደ ፊልጵስዎስ ሰዎች ምዕራፍ 4 ቁጥር 8 ና ዘጠኝ በቀራውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ ጭምትነት ያለበትን ነገር ሁሉ ጽድቅ የሆነውን ነገር ሁሉ ንጹህ የሆነውን ነገር ሁሉ ፍቅር ያለበትን ነገር ሁሉ መልካም ወር ያለበትን ነገር ሁሉ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ የሰላም አምላክ ከእናንተ ጋር ይሆናል ማሰብ ያስፈልገናል ሀሳቡ ደግሞ ወደ ድርጊት ይመራናል ድርጊት ደግሞ ባህሪ ይሆናል እርሱም ደግሞ የሰላም አምላክ ከእናንተ ጋር ይሆናል ብሎ ይላል ምንድን ነው ማሰብ ያስፈልገን እውነት ያለበትን ነገር ጭምት የሆነውን ነገር ጽድቅ የሞላበትን ነገር ንጹ የሆነውን ነገር ፍቅር ያለበትን ነገር ሁሉ መልካም ወር ያለበትን ነገር ሁሉ በጎነትን ጨምሮ ምስጋናን ጨምሮ እነዚህን እንድናስብ ይነግረናል በአሰብን ቁጥር ባህር ይሆናል ባህርያችን ያድግና ማንነታችንን ይቀርጻል ማንነታችን ደግሞ እንደ እግዚአብሔር ሚዛን የማን እንደሆንን ያሳያል በመጨረሻ ላነበው የምፈልገው ጥቅስ አንደኛ ጢሞቴዎስ አራት ምዕራፍ አራት ከቁጥር ስድስት እስከ አስር ነው ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከውም በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለ ነገር ግን ለዚህ ዓለም ከሚመችና የአሮጌቶች ሴቶች ጨዋታ ከሚመስለው ተረት ራቅ እግዚአብሔርን ለመምሰል ግን ራስህን አስለምድ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው ይህን ለማግኘት እንደክማለንና ስለዚህም እንሰደባለን የንም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል ጳውሎስ ጢሞቴዎስን ሲመክረው ሳለ ለዚህ ዓለም ከሚመጭ የአሮጌት ሴቶች ጨዋታ ከሚመስል ተረትራቅ ነገር ግን እግራስህን እግዚአብሔርን ለመምሰል አስለምደው ጊዜያዊ ምግብ ለጊዜያዊ ነገር ይጠቅማል ይህ ግን የዘላለም ጉዳይ ነውና ራግስህን እግዚአብሔርን ለመምሰል የመጨረሻውንም ህይወትን ወሳኝ ነገር ነውና የሚመጣውንም ተስፋ ያለው ነገር ነው በነገር ሁሉ ጠቃሚ ስለሆነ ራስን አስለምደው ብሎ ሲመክረን እናያለን እና የዛሬው ትምህርታችን በአጠቃላይ አእምሯችን ሊታደስ ይገባል አእምሯችን እንዴት ይዳትደሳል ከምን ይታደሳል ለምን ይታደሳል ወደ ምንስ ይታደሳል የሚሉትን ከእግዚአብሔር ቃል የተጻፈውን ምክር ያዘል የሆኑትን ጥቅሶች አንብበን አብረን ለመመልከት ሞከረናል እንግዲህ በሰማነው ባነበብ ነው የእግዚአብሔር ቃል መኖርና መታደስ ስለ እርሱ ማሰብ ስለ መንግስቱ ማሰብ ስለ ምጻቱ ማሰብ እንድንችል እግዚአብሔር ጸጋውን ያብዛለን የሰማነው ቃል ከልባችን ይደር ፍሬ የሚያፈራ ሌሎች ፍሬውን ተመልክተው የሚመገቡት ሌሎች ፍሬ ተመልክተው ፍሬ ሰጪውን የሚያከብሩበት ህይወት እንዲሆንልን እግዚአብሔር በጸጋው ይርዳን የዛሬው ትምህርታችን እዚህ ላይ አብረን እንጨርሳለን ሰማኒያ አንደኛውን ቀን ጤናማ ስለሆነ ሀሳብ ወይም ደግሞ የታደሰ አእምሮ እንዴት እንደምናገኝ ከእግዚአብሔር ቃል ነው አብረን የተመለከት ነው እግዚአብሔር ስለነበረን ጊዜ በማካከላችንም ሆኖ ስላስተማረን ክብርና ምስጋና ለእግዚአብሔር ይሁን በጸሎት ወደ ድምዳሜ እናመጣለን አንገቶቻችንን ባለንበት ቦታ ለእግዚአብሔር ክብር ዝቅና ያደርግ በምድር ክበቦቿ ላይ የምትቀመጥ በምድርም ውስጥ ያለውን ነገር ሁሉ ለክብሬ እየሰራ ያበጀ ያልነበረን ነገር በስሙ ጠርተ ወደ መኖር ያመጣ መፍጠርም ብቻ አይደለም ደግሞ ትፈጥረም ደግሞ ያጸናኸው የምትመገበው የምትጠብቀው ልውል የሰራዊ ጌታ ቅዱስ እግዚአብሔር አምላካችን በትህትና ደግሞ ዛሬ ስንቀርብ ሳለ በፊት በምህረት ስለተገናኘን በይቅርታ ስለተገናኘን በፍቅር ስለተገናኘን እናመሰግንሃለን አይምሯችን ቃለ እንደሚመሰክረው በጭለማ ነበረ የሞተ ነበረ እርኩስ ነበረ ሀሳቦቻችን ሁሉ ከአንተ ሀሳብ የራቀ ሰማይ ከምድር እንደሚሩቅ እንደዚሁ የራቀ ምኞቶቻችንና እና ከአንተ ሀሳብ የራቁ ነበሩ አንተ ግን ጠራህን በደምህ ዋጀህን የልጅነት ስልጣንን ሰጠህን ልጆቻ አደረከን ወደማይጠፋው መንግስት አፈለስከን ያንተ አባታችን ሆንክ እኛም ልጆች ሆንን ከዚህም የተነሳ ከጨለማ ወተን ወደሚዳነቅ ብርሃን መጣን ያንተን በንጎነት እንድንናገር አቅም ሰጠን ቀደስከን በመንፈስ ቅዱስ ደግሞ ባረከን ስለዚህ እናመሰግናሃለን እግዚአብሔር የዘላለም አባት ይህ ሀሳብ በእኛ እንዳይፈጸም እንዳይከናወን ምኞት እንዳይከናወን የከለከለ አንዳች ነገር ቢኖር አንዳች ሸለፈት ቢኖር ዛሬ እንለምናሃለን አይምሯችንም በቅዱስ ቃለ እንድትቀድስ በቅዱስ መንፈስ እንድትቀድስ መቆረጥ ያለበትን እንድትቆርጥ ማንነታችን እንዲለወጥ ለክብር እንዲሰራ ለሰማይ ገጣሚ እንድንሆን እንድንሰራ አንተ እርዳን የዘላለም አባታችን ሰዎች እኛን ተመልክተው አዳኙን እግዚአብሔርን ለማግኘት ወደ አንተ የሚመጡ እንዲሆኑ እንቅፋት እንዳንሆን በንግግራችን በአናኗራችን በድርጌቶቻችን ለሌሎች ጥፋትን የምናመጣ መርገምን የምናከማች እንዳንሆን በነገር ሁሉ መታደስን እንድናገኝ አንተ እርዳን መፍትሄ ስላለህ ነው ወደ አንተ የምንመጣው መፍትሄ እንድትፈጥርልን ሀሳብ አንሰጥህም ምክንያቱም አንተ ያላሰብከው ምንም ሀሳብ የለም አንተ ያላደረግከው ምንም ነገር የለም ሁሉም በክርስቶስ አድርገሃል ስለዚህ ጌታ ሆይ እንድንታሰብ በፊት እንቀርባለን ዛሬ በአይምሯችን መታደስ እንድንለወጥ ይህንን ዓለም እንዳንመስል የአሮጌቶች ሴቶች ከሚመስል ጨዋታ ለዓለም ከሚመች አናኗር ለዓለም ከሚመች ኑሮ ከስጋዊ ምኞት ከአይን አምሮት ስለ ገንዘብም ካለ መመካት ልጆችን ትታደግ ዘንድ በፊት አለምና ሞላው ነገር አንድ ቀን ቀውይቶ ጠብቆ መጥፋትና ማለቆ አይቀርም ለማታልፈው መንግስት መኖር እንድንችል ለማታልፈው መንግስት መገዛት እንድንችል መዘጋጀት እንድንችል አንተ እርዳን ጌታ እግዚአብሔር ስላስተማርክን እናመሰግናሃለን ጌታ መንፈስ ቅዱስ በማካከላችን ስለነበርክ እናመሰግናለን። ቀሪ ዘመናችን የክብር መንግስትን በመጠባበቅ ለክብር የሆነ እንዲሆንልን እርዳን በመውጣት በመግባት አንተ በመውጣት በመግባት ለክብር መኖር እንድንችል እርዳን አጢአት በደላችንን ያልተናዝነውን በምህረትህ በቅዱስ ደም ያልታጠበውን ሁሉ በክርስቶስ ኢየሱስ ደም ይቀርትለን ዘንድ በፊት እንቀርባለን ቀሪ ሰዓት ቀሪ ዘመናችንን ቀሪ ቀኑን አንተ ተረከብ ክብር ምስጋና ወዳሴ ላንተ ይሁን ስለሰማን እናመሰግናለን ዘውትርም ስለምትሰማን እናመሰግናለን በክርስቶስ ኢየሱስ ስም አሜን እግዚአብሔር ይመስከን ስለነበረን ጊዜ እግዚአብሔርን እጅጋርከን እናመሰግናለን የዛሬውን ጥናታችንን እዚህ ላይ እንጨርሳለን እግዚአብሔር ፈቃድ ቢሆን ብንኖር ደግሞ በሚቀጥለው የጥናታችን ጊዜ እስክንገናኝ ድረስ ባላችሁበት የእግዚአብሔር ጸጋ የእግዚአብሔር ምረት የእግዚአብሔር ቸርነት ከእናንተ ጋር ይሆን እያልኩ የምሰናበታችሁ ተምራት ሀይለ ነኝ ከለንደን እግዚአብሔር ባርካችሁ እግዚአብሔር ከእናንተ ጋር ይሆን ተባረኩ